ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምን ሰንበታችሁልናል ዛሬ በጣም እጅግ በጣም አስገራሚ የሆነ ያንድ ኢትዮጵያዊን ታሪክ ይዘንላችሁ መጥተናል የታሪኩ ባለቤት አቶ ቢኒያም ይታገሱ ይባላሉ ጎልዳዲስ የተሰኘ ላውንጅ ባለቤት ናቸው ሰራተኞቻቸው እኚህ ሰው ያደረጉት ነገር ከአምሮአችን በላይ ሆኖብናል ስለዚህ መተን መመስከርም ፈልጋለን በማለት በቀጥታኛ ጋር ደውለው እዚህ ስቱዲዮ ድረስ ተገኝቷል ነገሩ ከኮሮና ህመም ጋራ የተያያዘ ነው እንደምታውቁት እንግዲህ የኮሮና ችግር ኢትዮጵያ ውስጥ ከገባ በኋላ በጠቅላይ ሚኒስትር አብይ አህመድ ትዛዝ ህዝብ የሚሰበሰብባቸው በርካታ አካባቢዎች ተዘግቷል ከነዚህ ከተዘጉ ድርጅቶች መካከል ጎልዳዲስ የተሰኘው ላውንጅ አንዱ ነው ታዲያ የድርጅቱ ባለቤት አቶ ቢኒያም ይታገሱ 47 የሚሆኑ ሰራተኞቻቸውን ሰብስቦ ያደረጉትና የተናገሩት ነገር በእጅጉ ስለከበደን ከአምሮአችንም በላይ ስለሆነ መተን ከናንተ ጋራ መጫወትን ፈልጋለን አሉ። የተደረገውን ነገር ሊመሰክሩ እዚ ስቱዲዮአችን ድረስ ተገኝቷል። እኛ ታሪኩን ስንሰማ ደንግጠናል ገርሞናል። የሆነው ነገር በእጅጉ አስገራሚ ነው። ለሌሎች ሰዎች ትምህርት ይሆን ከሆነ እባካችሁ አቅርቡልን ብለው መጥቷል። ናቲ አልደነገጥክም አልገረመም በጣም የሚገርም ነው እነተም እነሱ እንዳሉት እኛም ታሪኩን ስንሰማ ካምሮ በላይ ሆኖብናል አንዳንድ ሰዎች እንደዚህ ናቸው ተረት ውስጥ ያሉ የሚመስሉ ሰዎች አሉ አይደል እንደዛ አይነት ሰዎች እንግዲህ በሬዲዮ ፕሮግራማችን በቅልቦች ደጋግመን ሰምተን እናቃለን አሁን ደግሞ በዚህ በዩቲዩብ ፕሮግራማችን ደግሞ ስለኚህ ሰው ሊመሰክሩ የተገኙ ሰዎች አሉ። እነሱን እዚህ ስቱዲዮ እናስገባለን። እኔ ቦታውን ለቅላቸውና እሚነግሩንን አብረን እንሰማ ይሆናል። እንግዲህ አብራችሁን ቆዩ። ድምጽ እንዴት ነው ዛሬ? ትንሽ ተሻሽሏል አይደል? ድምጽ ተመልካቾች ብዙ ነገር ብለዋል በድምጽ ዙራ። ከዛ ውጪ ፍጽ ያረጀ ምን ነው ምናምን ሲሉኝ ዛሬ ጸጉሬን ሁሉ ፋብዬ ጸጉሬን ተቆርጬ ምናምን መጥቻለሁ። አርጅቻለሁ እነቱን ለማናገር ግን ካረጀውት በላይ ያረጀው እንዲመስል ያደረገው ይሄ ጸጉሬ ነው ብዬ በቃ ጸጉር ቤትም መሄድ ከባድ ሆነ። ብዙ ሰዎች ጸጉር ቤት እየሄዱ አይደለም ከነዛ መሐከል አንዱ ነኝ እኔ ድሮም ጸጉር ቤት መሄድ ብዙ አልወድም ሰነፍ ነኝ ወደዛ መሄድ ስለዚህ ራሴ ቤት ገብቼ ራሴን በራሴ ነው የቆረጥኩት። እንደውም ቢዝነስ ብጀምር እግረ መንገዴ ለማንኛውም የተወደዳችሁ ተመልካቾቻችን ያቶ ቢኒያም ይታገሱን ታሪክ ለመስማት እንደጓጓችሁ እርግጠኞች ነን። ስለዚህ ነው ስቱዲዮን ለቀቅ አድርጌ ወጣለኝ። ድርጅቱ ሰራተኞች ስለ አቶ ቢኒያም የሚነግሩንን እንስማ። አብራችሁን ዘለቁ። የትም ሄድ የለም የሚገርም ታሪክ ነው የዛሬው። ስሜ ሃይማኖት ወቃል ባላለሁ የመጣሁት ከጎልዳዲስ ድርጅት የመጣውበት ምክንያት ደግሞ ለምስጋና ነው። የድርጅታችን ባለቤት የሆኑት አቶ ቢኒያም ታገሱ በኮሮና ወረርሽኝ ምክንያት ቤቱ በዶክተር አቢ ባስተላለፉት መልእክት ላልተወሰነ ጊዜ ይዘጋ ተብሎ በማግስቱ ያልጠበቅነውና ያላሰብነው ነገር አጋጠመን። ከአእምሮ በላይ የሆነ ነገር ሰርፕራይዝ አደረጉን። ለእያንዳንዳችን ለ47 የሚሆን ስታፍ ነው አጠቃላይ ያለ እዛ ሁሉ የመኮረኒ ፓስታ ስጦታ አድርገው ፕላስ ደሞዝ ኤኒ ታይም ከጎናችሁ ነኝ በማንኛውም ችግር ጊዜ ብለው ላደረጉልን ድጋፍ ለምስጋና ነው እና ለሌሎችም ተሞክሮ እንዲሆንልን ነው። ቢኒያም ማለት ያው ቤቱ ሲዘጋ በዚህ በወረርሽኙ ምክንያት ቤቱ ሲዘጋ በነጋታው ተጠርተን ሳይውል ሳያድር ሰርፕራይዝ አደረገን። ማለት ያላሰብነው ነገር ቅጽበታዊ ነገር ስለሆነብን እንጂ ከዚህ በፊትም በአለም ሲሆን ሁሌም ደስተኛ አርጎን ነው የምንውለው ማለት ነው። ከዛ ውጪ በኮሮናው ምክንያት የወር ደሞዛችንን እየመጣን እንድንወስድ ከዛ ውጪ የወር አስቤዛችንን ለእያንዳንዱ ለ47 ሰራተኛ ለእያንዳንዱ የወር አስቤዛችንን ችለው ከዛ ውጪ ደግሞ በየወሩ እየመጣን ደሞዛችንን መንግስት ይሄንን ስራ ስሩ ሁሉ ሰላም ነው ብሎ ማስተላለፍ እስከሚጀምሩ ድረስ ደሞዛችን እየመጣ እንድንወስድ ቃል ገብተውልናል። እና እሱን ማመስገን የምፈልገው ሁሉም ስታፍ ነው 47 ሰራተኛ በድርጅቱ ማለት ውስጥ ይገኛል ብያለሁና እነዛ ሁሉም 47 ሰራተኞች በሙሉ እሱን በማመስገን ላይ ነው ያሉት። ማለት የሱ መልካምነት እጅግ በጣም የላቀ ነው።
Hello, Bini. Abi. And this other? I'm. Why, Bini? Andina. Hello, Lindina. Hulu salam. Hulu salam, Dina. Hulu salam. Hulu salam. Hulu salam. Hulu salam. Qin Leboch no meda wul zari surprise nargbel Qin Leboch Qin Leboch television program kaza no meda wul ani bicha ma adlo mustawoch tinisersbel no bin yaw tinish sila derekil neger misgana lemaqrab zaiden no ya derekil neger misgana lemaqrab zaiden no misgana o dizen betach meqemet betam kebeden አንተ ሁሌም ታረግልና አለህ ገባህ ግን አንተ ያው ፈጣሪ ነው አንተ ሰው እንዲያመስግልም አትፈልግም ከፈጣሪ ነው ሁሉ ነገር ማግኘት ትፈልግ አንተ ግን ለሌሎች መማሪያ እንዲሆን ነው ቢኒ ታው ትልቁ ነገር ልክ ሌሎች ሰዎች እንዲሆኑአቸው ማድረግ የሚሰራበት ሜዳ ላይ ነው መስራት እንጂ ይሄኛው ኖርማል ነው ምክንያቱም ገንዘቡን ይዘው ሰው እየተራበ መታቆ ሰው በቅርበት ሰው እየተቸገረ እንደ ሶስት ወር ለአራት ወር ብታስብ ከሱ ጋር አብረቆ ሁለት ወር ብትጨርሰው ይሻላል እና ይህ ትልቅ ነገር አይደለም። ኖርማል ነው ይህ ሶር እንደዚህ ያለ ነገር ኖርማል ነው። እውነት ነው እውነት ነው ቢኒ፣ አንተ እቺ ትንሿን ነገር አንተ እቺን ይዘህ እንደዚህ ያደረግ ሌሎች ብዙ ነገር አሉ። ጓደኞቻችን እንኳ አንዳንድ ቦታ እየነገሩናል እናወራለን። እኛ ቤት እንደዚህ ነው ስንላቸው አይ ነው እንደዚህ ማለት ይላሉ። ያንተ ተሞክሮ ሌሎችም እንዲያርጉ ስለፈለግን ነው ቢኒ። አዎ በቅርብ ታቋዋለሁ እኔ አርብለት የደነገጥኩት ነገር ነው ማለት ነው። ምክንያቱም አቃላ ማብሱ ለማጫቀት ሞክርኩኝ የምችለው ነገር ግን በጣም ያም ነበር። ምክንያቱም እነዚህ ልጆች ምን ከፍላቸው ደግሞ ሰርቪስ ክራይ አይደለም ግን ያገኙት ተቀሙት ነው ትራንስፖርት ተቀሙት በሚያገኙት ነገር ነውና በሚያገኙት ስለታይ ገንዘብ ነው። ከሌለ ደግሞ እነዚህ ልጆች አደጋ ላይ ነውና ኖርማል ነው ብቻ ባይዘው ምንም ኖርማል አቃላ በቃ ሁሉም ተሰብስቦ እግዚአብሔር ይስጥልን ኑርልን ይያሉህ ነው። በጣም እናመሰግን እንዳንተ አይነት ሰዎች እሺ ፈጠሩልን ይያሉህ ነው ሁሉም። እግዚአብሔር ያክብርልኝ። ቴንኩ እናንተም መልካም ደውል ታችሁ ቴንኩ በጣም ነው ማመሰግናለሁ። እሺ ቢኒ ሁሉም ነው ዳለን ይያሉህ ነው። ጓይዶች ትግሬት። እሺ እሺ እግዚአብሔር ይስጥልን። እሺ ታይዘን እናልፋለን ይሄን ነገር። እሺ እግዚአብሔር ይስጥልን። እሺ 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 በጣም ለማመስገን ነው። እዛ ነው በጣም እግዚአብሔር ልጅን ያሳደገልን ኑር ሙሉ ጤና ሙሉ ልብ ይስጥ። ስካውም ድረስ ላረኩ አርጋል ብዙ ነገር ከዚህ የበለጠ ብዙ ነገር ይስጥ ያሰኩን ይላልህ ነው ለማመስገን ነው ምንም ምጣምሮ ነገር የለም። ሙሉ ስታፍ እንደ ቤተሰቡ ነን እናመሰራው አንቱም ብለን ማንገርጸው ምንድም እንደማችን እሱም እንደ ልጅ ነው የሚያየንና ብናጠፋን መክሮን ሲከፋን ምን ሆናችሁ ነው ኢቭን ፊታችንን አይቶ ነው የሚረዳን። ምን ሆነ ነው ብሎ ነው ፊትህን አይቶ የሚረዳ ችግርን በቅርቡ ሆኖ የሚረዳ ሰው ነው። ይሄን ችግሬ ብትለው የምትፈልገው ነገር የሚያረግልህ ሰው ነው ቢኒያም ማለት እጅግ በጣም መልካም ሰው ነው። እና አሁን እሱን የሱ መልካምነት ለመግለጽ ብቻም ሳይሆን በቃ እንደሱ አይነት ሰዎች እንዲኖሩ ነው። እንግዲህ ተመልካቾቻችን እንደ ተመለከታችሁት ነው አቶ ቢኒያም ይታገሱ ያደረጉት ነገር በጣም ይገርማል። በጣም ይገርማል። ሰራተኞቹ እዚህ ድረስ በመምጣት ምስጋናቸውን አቀርበዋል። እኛ ደግሞ በተመልካቾች ስም በቅን ልቦች ፕሮግራም ዝግጅት ክፍል ስም አቶ ቢኒያምን ከልባችን እናመሰግናለን። እንደርሱ ያሉ ደጋግ ኢትዮጵያውያንን ያብዛልን ነው ምንለው። በጣም የሚገርም ነገር ነው የተናገሩት ሊመሰገኑ ሲደወልላቸው ብሩን ይዤው 3 ወር ከመቆይ ከሰዎች ጋር በልቼው 2 ወር ብቆይ ያሻለኝ ወይ ነው።
አንተ ነህ ነገርከኝ እንደውም ብዙ ሰው መኪና ሙሉ ምግብ እየገዛ ቤቱ ያጣራቀመ ነው ብለህ ነበር። አንድ የቀርብ ሰው የ30 ሺህ ብር አስቤዛ ገዝቶ ይዞ ነው የ30 ሺህ ብር አስቤዛ ዶልፊን ሞልቶ በመኪና ሞልቶ ቤቱ ይዞ ለዛው ማሁን አይደለም እንደውም ገና የተጀመረ አካባቢ ገና አልተጀመረው የተጀመረው አካባቢ ላይ 30 ሺህ ብር ይዞ ወጥቶ የ30 ሺህ ብር አስቤዛ ይዞ ገብቷልና አስቤዛ ይዞ ገብቶ በሩን ዘግቶ እንግዲህ ያው በጣም ይገርማል። እንዲህ አይነት ሰዎች ደግሞ አሉ። ያለኝን ተካፍዬ በልቼ ምን ሞትም ሆነ አብረን እንለቀም ይል አይነት አስተሳሰብ ያለ ምንም ተነሳሽነት ነው። ትላንትና ስራ አቆመው ጠዋት ላይ ነው ደውለው ሳቸው ሰራተኛውን አስጠርተው ከነ ደሞዛቸው እንግዲህ እንደምታየው በጣም የደነቀኝ ነገር ገና አዋጁ በታወጀ በማግስቱ ነው የዘጉት። በማግስቱ ዘግተው በማግስቱ በማናጀሩ በኩል ተጠርተው ነው ሰራተኞቹ እንዲህ አይነት ነገር የተነገራቸው። አዎ ቤታቸው ሊቀመጡ እንደሆነ ሲያውቁ እነዚህ ሰራተኞች የሚበሉት እንዳይቸግራቸው በማለት አስቤዛ የሚሆን ሩዝ፣ መኮሮኒ፣ ፓስታ እና የመሳሰሉ ነገሮችን ገዛስተው ነው ለሰራተኞቻቸው አከፋፍለው ከነ ደሞዛቸው ቤታቸው ተቀመጡ። ከሁሉም በላይ ደግሞ በቸግራችሁ ሰዓት ደግሞ ደውሉልኝ ብለው ዋው እኔ አሁን ሰውነቴን ሁሉ የተቀጠቀኝ ነው። የኡነት እንዲህ አይነት ደግነት ስትሰማ በጣም ትገረማለ። ስለዚህ በዚህ አስከፊ ወቅት እንደዚህ ስላሉ ኢትዮጵያውያን ሳንሰማ ስለ ኢትዮጵያዊነት መናገር አንችልም። ኢትዮጵያውያን እኮ እንዲናቸው እንዲያደርጋሉ ለማለት መጀመሪያ በየሰፈሩ ያሉ እንዲህ አይነት ደጋግ ሰዎችን ማየት ያስፈልጋል። አቶ ቢኒያም የሚታገሱ እንደው ባሉበት ሰላሙ ይብዛ፣ ፍቅር ይብዛሉት፣ ጸጋ ይብዛሉት፣ ያምላክ ጸጋ ይብዛሉት፣ በጉደለ ይጨምርሉት። አሜን በሉ እንጂ ምንድን ሽበቷን እንዲ ስላጸደዋት አሜን ታቆማላችሁ እንዴ? ትልቅ ሰው እኮ ነኝ ትልቅ ሰው ነኝ እኔ። አሜን በሉ አቶ ቢኒያም በጉደለ ይምላሉት፣ ባወጡት ላይ ይጨምርሉት እንላለን። ለማንኛውም የተወደዳችሁ ተመልካቾቻችን እኛ ለዛሬ ያዘጋጀነው ይህንን ይመስላል። በእያላችሁበት ሰላማችሁ ይብዛ ብለናል። ፍቅር ይብዛላችሁ፣ ያምላክ ጸጋ ይብዛላችሁ፣ ከሰሞኑ ወረርሽኝ ይሰውራችሁ፣ ከነ ቤተሰቦቻችሁ ይጠብቃችሁ፣ አያጉድላችሁ፣ ከቁጥር አያጉለን። እንዲሁ እንዳለን እንዳማረብን እንደሳቅን እንደተጫወትን ቀጣዩን ጊዜ ያሳየን፣ ብሩህ ነገር ያሳየን። እስካሁን የሰማነው ቁጥር ይበቃናል። ከዚህ በላይ የኮሮና ህመምተኛ ቁጥር አንስም። አሜን በል አሜን በል አንተ ላምብብ መጽሐፍ አይወረወርም። ለማንኛውም ተሰነባብተናል። በእያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ ይብዛላችሁ ብለናል። ፍጹም አስፋው ነበርኩ። ለምንወዳቸው ፍቅራችንን ሳንገልጽላቸው ያስቀየምናቸውን ይቅርታ ሳንጠይቃቸው በጎ ያደረጉልንን ደጋግ ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ። በፍጹም በፍጹም አስፋው ይዣችኋል። በፍጹም በፍጹም ባባይ ተሰነባብተናል።